ጤና ይስጥልኝ። ያሞሌ ላይት መተግበሪያን በመጠቀም ወደ ሌላ ሰው ያሞሌ ዋሌት ገንዘብ ለማስተላለፍ የሚከተለውን ቅደም ተከተል እንተከማለን። በመጀመሪያ ወደ አሞሌ መተግበሪያ በመግባት በፊት ገጽ ላይ ከሚመጡልን አማራጮች ውስጥ ትራንስፈር የሚለውን እንጫናለን። ተከትሎም ከሚመጣልን ገጽ ላይ ሞባይል ዋሌት የሚለውን እንመርጣለን። በዚህም ገጽ ላይ ከሚመጣልን ሳጥን ወይም የሚላክለትን ሰው ሞባይል ቁጥር እንደሚከተለው እናስገባለን። ቀጥሎ አማውንት በሚለው ሳጥን ውስጥ ደግሞ የምንልከውን የገንዘብ መጠን በማስገባት ትራንስፈር እንለዋለን። በመጨረሻም ኦቲፒ ወይም የአንድ ጊዜ የለፍ ቃል እንዲላክልን በኤስኤምኤስ፣ በኢሜይል ወይም በሁለቱም ከሚለው አማራጭ አንዱን በመምረጥ ሴንድ ኦቲፒ እንለዋለን። የሚላክልን የለፍ ቃል ከታች ባለው ባዶ ሳጥን ውስጥ በማስገባት ኮንፈርም ብለን እንጨርሳለን።